ለ11 አመት በሚደንቅ ጓደኝነት ቆይቷል። ታሳስ 19 11 አመት አለፈ። ቀኑንም ይዟልሽ። ፍቅራቸው ጸንቷል። ከመሃላቸው ግን አንዷ ነፍሰ ጡር ሆናለች። ለሷ ድንቅ ሰርፕራይዝ አዘጋጅተውላታል። የዛሬው አዶዬ አቤት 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 እምጥም ፕሮግራሚ አንድ የክላስሜታችን አባት ሞቶ አራታችንም ነን ሄድ ነው ደሞ ተኩስ ለቅሶ እኮ ነው የቆየ እንኳን አይደለም አጀሪት የሟችን ፎቶ መሰለኝ አተኩሮት አይዋለች ምንድነው እና የሆነ ነገር በትኩረት ስታዩት የሆነ ሌላ ኢሜጅ ይሰጣቸዋል መሰለኝ አይደል አሁንም ላይ እና እንደዛ ሲመጣባት ትስቃለች እና ለቅሶ ቤት መጀመሪያ ጊዜ ከት ብላ ይሳቀችው ሼም አስይዛናለች ድብቅ ቲና እስኪ ቲናን እንደውልላት ቲና በነገራችን ላይ መልኳም ያምራል ድምጿ ያምራል ስላለች ሄሎ አሁን ላይቭ ላይ ነሽ ማይ ስዊት ሃርት እስኪ የተወሰነ ነገር አውሪን እስኪ ስለኛ ስለ ጓደኝነታችን እናንተን ለመግለጽ ቃላቶች አሉኝ መጀመሪያ ላይ መስኪቲ ለመግለጽ ሁሌም አንቺም ትይዋለሽ ይኩም ትለዋለች እናት ነሽ ምንላት እስኪ አሁን ደግሞ የምር እናት ልትሆን ነው ውዴ በጣም ነው የምወድሽ እሺ አሁን ለፖስተር የሚሆን ፎቶ እንነሳለን ሜሉ ሜካፕ ትሰራልናለች እንሄዳለን እኔ አላቅም መከዳት ከሆነ አውቃለሁ እኔ መከዳት ይበለው ወይ እኔ ገግም ያፍቅረው ይሁን እኔ አላቅም ሃይ ስኩል ያለው ምለብሰው ለሱ ነበር ምደሰተው ለሱ ነበር እና የምር ቺት አርጎ ምናምን ነገር በቃ ትንሽዬ ለኔ ቦታ ትንሽዬ ካለሁ ላይ ይበቃል ብዬ አውቃለሁ ከዛ ወጤቴ በጣም ተበላሽቶ ነበር ሁለተኛ ክፍል ምናምን ቀጥሎ ደግሞ ሚክሮንም ነገር ጥጥክ አላኔ ጠንካሬ ነው ቺክራም ያ ስትሪንግስ ብትለኛለች ምን እንደ ብረት ነው ማያቀ እንዳንተ ልታስለቅሽኝ አይደለማ መድኃኒዓለም ይወቀው ግን ተረኛ መሆን በጣም ደስ ይላል አሜን በቃ ተረኛ ናት አሜን ተቀብያለሁ በአዶዬ ፕሮግራም ስም አንድ ጌም አዘጋጅተናል ነው ዋን ቺፕስ ደብቀን አስቀምጣለን አይናችሁን ታስራችሁ ይሄ ቺፕስ መፈልጎ ማግኘት ነው ማለት ነው አንተን ካሪስት ሻለው ተገለናለው ውስጥ ትታገያለሽ ግን ደሞ አትወድቂ በራስሽ መቆም ልትችይ ነሽ ማርፊ ዶግቺ ነው እየለፈለፍከው ነው ይሪ ማርሽ አንቺንም እንግለጽሻ ቲና በእውነት አንቺ ከላይም ከውስጥም ከየሁሉ ነገርሽ የሚያምር ምን ደገፍበት ሰው ከሆነን መሃል አንዱ አንቺ ነሽና በጣም እንወድሻለን እኔ እናት እግዚአብሔር ያክብርልን እንደ አራት ተጣልተናል እንጂ የሆነ ጊዜ ይቁም ጓደኝነታችን ያለችው ፍሬንድ ፈተና ስለደረሰ ማጥናት አለበት ምን ተልካሽ ምክንያት እኮ ግን አልነበረም እያጠናና አልነበረም ሲሪየስሊ እውነት ነበር የተለየ ነገር ምንም አላጠናም በጣም ቸገሩ እኮ የተለየ ነገር አለማድረጋችን ነው መጀመሪያ ትምህርት ቤት እንሄዳለን ከዛን በላለን ከዛን ዞራለን ከዛ ድጋሚ እንበላለን ዳስ ኦል ዊ ዱ ኖ ከዛ ሷ ታዘጋለሽ ከንተሰብስበን እንወጣለን የእውነት እያነበብን አልነበረም ሰው ፊቱን ሲታጠብ አንድ ፊቱን ለመታጠብ የአራት ሰው ገላ መታጠብ ጊዜ መውሰድ አለበት እጇን እንዲህ እቺ ጥፍራ ለብቻዋ አቷ ለብቻዋ ይሄ ለብቻው ኮቪድ ከመምጣቱ በፊት አስተጣጠብ ስታይል ከሷ ነው የተማርነው ከዛ ደግሞ በዛ እድሜ ኩል እኔ ኩል መኳል እንኳን አልችልም ነበር ያኔ ተዚልሻል ፍሬንድ ኩል መኳል ትችላለች መቀባባት ትችላለች ኤቭሪቲንግ ብቻ በፕሮቶኮል ነበር እሷ ጋር
በጅቤ ታለብስ ነገር ንቀስ ምን ይቆንጆም ካንደ ሳለሽ let's celebrate مسكي تسبلوشك بهتام ماراي من الطبقكو ما بيتي تستلني بهتام انا ما مسكنه يا مرت تسكتولاچوال كلي سكفا نبر ما غنيات كلي يونه نغر تسمطونيال لمالت نبر ما غنيات مالت بيت مهون تستلني نبر ما غنيات نو زاري اسوا نسبي لسوا بيجي بمن غنيتي دسبلونيال بهتام مالت በህይወታችን የምናቀውን ጥሩ እና ውድ ነገር እንሰጥሻለን። እሺ ምንም ይሁን ምንም አጫጭ ጨብጫ ወይ እንሰጥ ካላጨብጨባችሁ አይሰጥ ማለት ነው። እንደ ጓደኝነታችን እነተስ ናቸው ቃሎች ውስጥ ያሉ አው የምርን ትልቅና ውድ ነገር ነው። ምንም ከዚህ በላይ የሚበልጥ ስጦታ የለም። በሀገር አሜሪካ ላላችሁ ዶንኪ ቲዩብ ያመጣውን መልካም ዜና ሰምታችኋል። የሀገራችሁ ቡና እጅግ በዘመናዊ ሁኔታ ተቆልቶ ተፈጭቶና ታሽጎ በዋልማርት 1550 ሱቆች ቀርቦላችኋል። ዋው! ከፋ ቡና ይለያል። አሜሪካ ለምትኖሩ ዋልማርት ውስጥ ታገኙታላችሁ። በሰዓት 120 ሺህ ጠርሙስ አሽጎ ለገበያ በማቅረብ የማይቆራረጥ የምርት አቅርቦት ሂደት የማይመለስ የጃር ምርትና የተለያዩ ማሸጊያዎችን በሰፊ አማራጮች አቅርቧል። ከፍተኛ የምርት ስርጭት አቅም እንዲሁም የመሰረተ ልማትንና ስርዓትን በመገንባት ዋን ውሃ በመላ ሀገሪቱ ከመንግስየውን በላይ በከፍተኛ አቅም ተደራሽ ሆኗል። ዋን ውሃ ከአባህዋ ትሬዲንግ የዶንኪ ቲዩብ የዳይመንድ ደረጃ ጋር ነው። አንድ ተንፋሽ ትባላለች ጠጥ ዘመናዊ አኗኗራችን የሚጠይቀውን የሚያሟላ የሚያውቁት አሞሌ እንደ አዲስ ፈጥኖ ተሻሽሎ ለህይወት እንዲመች ታስቦ የተሰራ መፍትሄ። አዲሱ አሞሌ ላይት ፈጣን በቀላሉ የሚጫን ለአጠቃቀምቹ ከለመዱት የተሻሻለ በተለያዩ ቋንቋዎች መጠቀም የሚያስችል አዲሱን አሞሌ ላይት ከአፕ ስቶር እና ከፕሌይ ስቶር አውርዶ ይጠቀሙ። ሁሌ በአሞሌ አዲስ አበባው የጎልፍ ክለብ ለልጆቹ አመቺ መዝናኛ ቦታ እንዳለ ሰምተዋል። ህፃናት የሚወዷቸው ጌሞችና አመቺ የመኪና ማቆሚያ ስፍራ። በተዋበው ጎልፍ ክለብ ሰርግና መልስ፣ ልደትና ብራይዳል፣ ማንኛውም ዝግጅት ባረንጓዴው ሳር ተውቦ ይከናወናል። በ0989 94 57 26 ሄሎ በሉ። አራት ባንኑ ምን ጎልለ ነው ይመስለኝ። መሃል ላይ የገባ የለምኛ ጋኮ ለዛ ነው። የተለያዩ እውቀቶች የተለያዩ ባህሎች የተለያዩ ጥሩ ነገሮች አንድ ላይ ግን ደግሞ ጥሩም ያልሆኑ ነገሮች እንደዛ ማለት ነው። እነሱ ሜቢ እንደውም መብዛታችን ነው ያን እየሰጠን። አሁን በጣም ሩቅ ነው ታስቦ ራስ እንዳትነጣጠሉ የተባለ ሰው ይመስል አይደለም። እንዳትነጣጠሉ ብቻ ሳይሆን ኢንጆይ ነበር የምናደርገው። አፍተሮድ ቤት ሰባ እናስቸግርም ነበር። እርግጠኛ ነኝ አሁኖቹ የታክሲ ሳይሰጣቸው አይወጡም እዛ ፕሪፕ። አዎ ቆይ ለአራት ይፈረፋል።
ከዛ ዩኒፎርማችንን ጭንቅላታችን ላይ አርገን ያንን ተራራ ድጋሚ ማለት ፍጥነቱ ነው በዛይ ሰዓት ልዩነት ሰው ትምርስ ቤት ሄዱ ከዛ ተመልሶ ከዛ ደግሞ 11 ሰዓት ተመልሰን ያንን መንገድ እንወርደው ነበር ያጣፋን ዳጊ 10 ብር ነበር የሚቀመጥልኝ በቀን እንጀራ አስተውሳለሁ 252 ብር ምናምን ነበር ለዛውም የሚያክለው ይሄ ፍርፍር ነበር ምግባችን እዛኔ ኤቭሪ ታይም ፍርፍር ሶ አራት ሰው በረም ብልት አርጎ ጠግቦ ይበቃ ነበር ደው